ወደ ኋላ መለስ ብላችሁ የዛሬ 2 ዓመት ከውጭ ወራሪ ሊያጠቃን ያስባል ይፈልጋል ይዘጋጃል የውጭ ወራሪን አስቀድመን መከላከል ስላለብን ትጥቃችን እናውጣ ወታደሮቻችን እናውጣ የሚለው ጥያቄ ምን ያክል እንደተወያየንበት አስታውሱ። ልናውጣ ስንሞክር አትችሉም የተባለ ወጣቶች እየተኙ ትጥቁም የኛ ነው ሰራዊቱም አይወጣም ኦልሞስት 2 ዓመት የነበረው ክርክር በኋላ አግጥቶ አፍጥቶስ ከመጣው ግጭት ጊዜ ድረስ የነበረው ሁኔታ ትጥቆቻችን እናውጣና አታውጡም ነበር። ይሄን ታስታውሳላችሁ። ይህ ጉዳይ አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል። ምን ፈልገውን አውጥተናል? ሰራዊታችንን አውጥተናል። ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል። ትናንት ካየኋቸው አንዳንድ ሪአክሽኖች በመነሳት ህዝቡን ልታስተምሩ እናንተም እሳቢያችሁን እይታችሁን ልታስተካክሉ ጥቂት ነገር ማለት ፈልጋለሁ። ትናንት ወታደር ወጣ ሲባል አማራ ጉድፈላ ተካድክ ጠፋ ምናምን የሚሉ አክቲቪስቶች ጋዜጠኛ ነን የሚሉ ሰዎች ስልክ ያላቸው ሰዎች ነበሩ። ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል። አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን ዲናይ ያደረገ ዲናይ ማድረግ ብቻ አይደለም ጠፍተሃል ወድቀሃልና እኔን ካልሰማህና ካላየኸኝ ዋጋ የለህም አይነት በውድቀት በስንፍና ውስጥ ጎልቶ የመታየት መሻት። በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል ያርማጮ የወልቃይት የጠቀደ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 ዓመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌም ድርሶ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ። ዛሬም ሸብረክ ያለ አከባቢ አይደለም፣ በትንሹም የሚል አከባቢ አይደለም። ይሄ ነገር ለኛ ፖለቲካ ሊሆን ይችላል፣ ለኛ ቁማር ሊሆን ይችላል። ነገር ግን ለልጆቻችን ምን ይያልናቸው ነው? አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ ይያልነ ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል። የሚዲያ ሰዎች እንደዚህ አይነት ናሬሽን ፈሪ አንድን አከባቢ አግሉቶ የሚያዩ ራሳቸውን አኮስሶ የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል። ሁለተኛው የዛሬ 2 ዓመት ያለው የኃይል ሚዛን ኢኮኖሚክ ዝግጅነት የሚሊተሪ ዝግጅነት የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳደር አይመጣጠንም። አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው። ባጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላል የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም። በእነዚህ ምክንያቶች እንደነዚህ አይነት ናሬሽን የማሸነፍና የመሸነፍ መሆኑ ብቻ ሳይሆን አንድን ህዝብ እንደ ህዝብ በስጋት በጭንቀት እንዲኖር የሚያደርጉ ስለሆነ ጋዜጠኞች ይሄንን ነገር በከፍተኛ ጥንቃቄ ማየትና ማስተማር ይጠበቅባቸዋል። እውነትም አይደለም ድሎችንም የሚያራክስ ስለሆነ። ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል፣ እናንተም ተደናግጣችኋል። መቀሌ የዛሬ 7 8 ወር ስንሄድ የነበረው ግጭት የስበት ማዕከል የመንግስት ማዕከል የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ በተለ ውጪ ከአብያዲ ወይም ከሽራሮ
ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል። አሁን ባለተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም። መቀሌ ወይም አብያዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በሚሊተሪ እይታ ሲታይ ምንም ነገር የለውም። የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደሄድንበት ጊዜ የሚያጓጓን ነገር የለውም። አንደኛ ኦኩፔሽን አይደለም አላማችን። ትጥቃችን ተይዟል፣ ወታደራችን ተይዞብናል፣ ሰዎች ህግ ጥሰዋል ነው የነበረው እንጂ መቀሌን ነፃ እናውጣ ብለን አልነበረም። ይሄን ነው ታውቃላችሁ፣ ይሄን ተሳትፋችሁበታል። አሁን ግን ለመውጣት የወሰንባቸውን ውሳኔዎች በተወሰነ ደረጃ አነሳላችኋለሁ። እነዚህ ናሬሽኖች እርማት ስለሚፈልጉ ነው ያነሳሁላችሁ። ሁለተኛው ጠላት አሸንፌ መትቼ ነው ያስኩት ይላል። ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም። ጠላት በነገራችን ላይ ተሸንፎ አያውቅም። እኛ መቀሌ ስንገባ እኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም። በየቀኑ ይደመስሱናል፣ በየቀኑ ያጠፉናል፣ በየቀኑ ይገሉናል። በየቀኑ እኮ የምንሸነፈው በፌስቡክና በትዊተር እና ብዙ ሰርፕራይዝ በተለይ እናንተን የሚያደርግ አይመስለኝም። ምክንያቱም እያጠቃን ስንሄድ እንኳን እናንተ በቅርበት ሪፖርት እያደረጋችሁ የሚዘገበው ነገር አሸነፍን፣ 23ኛ እንደመሰስን፣ 25ኛ እንደመሰስን፣ እንትናን ገደልን፣ አበባውን ገደልን፣ ባጫን ማረክን አታውቁም። ይሄ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም። ነገር ግን ከሚዲያ አንጻር ቅድም እንዳነሳሁት ናሬሽን አደገኛ ችግር አለ። ሳታቁ ወይም የኛ ጓደኞች ሳያቁ የሚያጠፉት ጥፋት የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነው እኛ ውስጥ ያለ። ጠላት አንድ ውሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው። ምን ማለት ነው? ከሚዲያ አንጻር ጠላት ደጋግሞ የሚነግርህ በውስጡ ያለውን መሻት፣ በውስጡ ያለውን ድካም፣ በውስጡ ያለውን ስንፍና ሲተነፍስ እሱን ነው የምታስተጋባለት ማለት ነው። አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንጻር አሁንም ትምህርት መውሰድ ያለብን ከየትኛውም ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም፣ ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን። ብዙ ባየን ቁጥር ግን ተመልካች አለው የሚል እሳቤ ስለሚፈጥር ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል። ውሸቱ እንዲቀጥል ደግሞ እኛ ተባባሪዎች ነበርን ማለት ነው። አሁንም ይታያል ይሄ ዝንባሌ። የሚዲያ ሙያተኞች ይህንን ማወቅ፣ መከላከል፣ ማስተማር አለባችሁ። የምንፈልገውን ነው ደጋግመን የምንናገረው እንጂ የሚሰድበንን የሚቀጥፈውን የሚዋሸውን የምናስተጋባ ከሆነ የሚዲያው ጉዳይ በታጠረ ቦታ የሚቀመጥ አይደለም። ከቁጥጥራችን ውጭ በጣም በርካታ ሰዎች የሚያዩት ነው፣ ሕፃናትም ጭምር። በዚያ ምክንያት የተሳሳተ ታሪክ እንዲያድር ስለሚያደርግ ጥንቃቄ ማድረግ ይኖርብናል። የቲፒኤልኤፍ ዓላማ ማሸነፍ አይደለም፣ ማሸነፍ አይደለም። በተደጋጋሚ ሰሞኑን ሲናገሩ ሰምታችኋል። እንደ ከዚህ ቀደሙ መንግስት እንሆን ወይ ምናምን አይደለም። አመድ ሆኛለውና ተያይዘን አመድ እንሁን፣ አቧራ ለብሻለውና ተያይዘን አቧራ እንልበስ፣ ተከስክሻለውና ተያይዘን እንከስከስ፣ ፓራሹት የሚባል ነገር እንዳላይ የሚል ታክቲክ ስትራቴጂና ስራ ነው የሚሰሩት። ይሄ ነው አላማቸው። ለዚህ ማሳያ በጣም ብዙ ነገር ላነሳላችሁ ይችላል። አሁን ኢትዮጵያ ውስጥ ኮሮና አለ። እግዚአብሔር ይመስገን ኮሮናው በተባለው ልክ አይደለም፣ ግን አለ። ሰዎች የኢትዮጵያ መንግስት ኦክሲጅን በበቂ ማቅረብ አለበት ብለው ይጠይቃሉ። ትሰማላችሁ፣ ሙያችሁም ስለሆነ። በሌላ መንገድ ህዳሴ የሚባል የሁላችሁም ህልምና መሻት ፍላጎት አለ። ሰዎች ህዳሴ አልቆ ኃይል እንዲያመነጭ ይፈልጋሉ። በሌላ በኩል ከህዳሴው ጋር ተያይዞ ባሉ አንዳንድ ጉዳዮች 40ሺህ 50ሺህ ኢትዮጵያውያን ወደ አገራቸው ይመለሱ፣ በዚህ እናስጨንቃቸው
ብለው ሰዎች ይመልሳሉ። እነዚህ ሰዎች ማምጣትም ትራንስፖርት ማድረግም በተወሰነ ቀናትም ቢሆን መቀለብም የመንግስት ዳ ነው። ኢትዮጵያ ኮሮና ህዳሴ የሚሰደዱ ሰዎች ብቻ ሳይሆን በኢንፍሌሽን ምክንያት በከተሞች ገቢያቸው ዝቅተኛ የሆኑ ሰዎች ምናልባት እናንተን ጨምሮ በቀን ያማራቸውን ለመብላት ይቅርና የሚያውላቸውን ለመብላት የሚከፍሉት ነገር ከአቅም በላይ የሆነ ሄዷል። ይህ ማለት ስንዴ የተወሰነ ዘይት የተወሰነ ስኳር የተወሰነ ብናስገባ እንኳ አሁን ባለው ኢንፍሌሽን በተወሰነ ደረጃ ሊያረጋጋው ይችላል። ይሄ ሁሉ ጉዳይ እያለብን ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን ምግቡን ልብሱን አይመለከትም። ከዚህ ውጪ መንገድ፣ መብራት፣ ጤና፣ ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከመቶ ቢሊዮን ብር በላይ ትግራይ ውስጥ አወጣናል። 100 ቢሊዮን ብር 100 ቢሊዮን ብር ማለት ዘንድሮ ምን ይዘው በጀት 20% ማለት ነው። 100 ቢሊዮን ብር ማለት ለትግራይ ከምንመድበው አመታዊ በጀት ከ13-14% እጥፍ በላይ ትልቅ ማለት ነው። 8 ቢሊዮን ነው ምን ይዘው፣ 100 ቢሊዮን ብዙ ነው። ይሄን ሁሉ ወጪና ድካም ካደረግን በኋላ ግን በአንድም አካባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል። ምግብ እያዳረሱ ስንዴ እየሰጡ ተገለዋል። ስልክ፣ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል። አንድም ሰው በጥሩ ስራ የሰራችሁ ነው ቀጥሉበት በርቱ የሚል አልገጠመንም። ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው፣ በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው፣ አክሰስ ከለከላችሁ፣ ኮሚኒኬሽን እንደዚህ ያደረጋችሁ፣ ውጊያ አላቆማችሁም፣ የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት። ይሄ ሳይንስ እኛ ከሄድን በኋላ ምን ይዘውን ይዘን ምን መታውን መተን ትጥቆቻችንን ወስደን የመቆየት አላማ አልነበረንም። ምክንያቱም ፍላጎታችን መጀመሪያም ወጥተን ወደ ሌሎች ግንባሮች መዞር ነበር። ሌላ የሚያሰጋን ኃይል ስላለ ለዛ ዝግጅት ያስፈልገን ነበር። የፕራዮሪቲ ጉዳይ አለ። አንድ ሀገር ዛሬ ያላት ፕራዮሪቲ ነገ ካላት ፕራዮሪቲ ይለያል። ዩኒቨርሲቲ ያለ ሰው ጋዜጠኛ መሆን ቢመኝም ዛሬ አግባ ብትለው ግድ የለም መጀመሪያ ስራ ሊያዝና ከዛ አገባለሁ። አላገባም አይልህም፣ ግን መጀመሪያ ስራ ሊያዝ ይላል። ሀገርም እንደዛ ናት። ቅደም ተከተል አላት። ፍላጎቶቿን በቅደም ተከተል ሃንድል የምታደርገው አምና እንደምንሰጋው አይነት ስጋት በኢኮኖሚም በወታደርም በምንም ስለሌለን አሁን ያለብንን ስጋት ተነዛ ብንጋጋጥ ሁለቱንም ያጣ ከመሆን ያለፈ ጥቅም አይገኝበትም። ምክንያቱም ፋቲግ ውስጥ ገብተናል። መጀመሪያ እንደ መንግስት ዩኒፎርም የለበሰ መስመር ያለው የሚቆምበትን የሚያቅ ጦር ነው የገጠመን። 15 ቀን 20 ቀን የፈጀብን እንደዛ ያለው ውጊያ እንብዛም አልተቸገርንም። ቀጥሎ በተወሰነ ደረጃ ቢቀንስም በሽፍታነት መልክ የተደበቀ ግሩፕ ነው የገጠመን። እሱንም እየፈለጉ ከመልካ ምድሩ አንጻር የሚያስቸግር ቢሆንም የተወሰኑ ለመያዝ አንዳንዶቹን ለመደምሰስ ተችሎ ነበር፣ ቴክኖሎጂ መጠቀምም ስለሚያስችል። አሁን ያለው ውጊያ ግን ተቀይሯል። አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ በአህዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጨፉታል። ለምሳሌ አንድ መንደር የገጠመን ወታደሩ ሲሄድ ጁንታው ሰው ይገላል ይረሽናል፣ አልደገፉኝ የሚላቸውን ሰዎች ከቤተሰብ አውጥቶ ህዝብ እያየ ይረሽናል። እየረሸኑን ነው ጥበቃ አታደርጉልንም ብለው ጠየቁ ወታደሩን።
ወታደሩ እንደምታቆት ለምሳሌ 50 ሺህ ወይ 100 ሺህ እንኳን ቢሆን ትግራይ ያለው ወታደር ዝም ብሎ 20 ሺህ መቀሌ 20 ሺህ አዲግራት ካልተቀመጠ በስተቀር ሁሉን ተራሮች የሚያካልል ከሆነ የግድ 150 200 ካልሆነ በስተቀር አይቻል ተበጣጥቶ የሚንቀሳቀሰው እና በዛ መንደር ጠብቁን መተው ይገሉናል ብለው መከላከያን ሲጠይቁ መከላከያ አምኖ ተቀበላቸውና የተወሰነ ሰው በቁጥር ከ20ም ብዛም የማይበልጡ ሰዎች አስቀምጦ አሰሳውን ቀጠለ። ጠዋት ጠብቁን እንዳትሄዱብን ያሉ ሰዎች ከሰዓት እነዚያን ጥቂት ሰዎች በብዛት ወጥተው ፈጇቸው። ይሄ ነገር ከቦታ ቦታ እየበዛ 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 ሲሄድ በዚች 15 20 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁ አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል ብዙ ሰው ገሎ ጥይት ጨርሶ የሚሞትበት በጣም ብዙ ማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል። ለምሳሌ የብርጌድ ኮማንድ የክፍለጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው። ዋናው ኃይል ይሰማራል በየተራራው። እዛ አካባቢ ላይ እነዛን ሰዎች ባልኳቹ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ። ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱ አሉ። ይሄ ጉዳይ ኢንሲደንት ሲሆን ችግር የለውም። አንዳንዱ ተሳጋጥም ገምግሞ ይስተካከላል። በኋላ ግን እንደ ባህል ስለሆነ በተለይ መቀሌ ላይ ግልጽ እንድትሆኑ እዛ የነበረን ኃይል ትልቅ ነው። ወደ 4 ክፍለ ጦር ይጠጋል መቀሌ አካባቢ ያለን ከ20 ሺህ በላይ ነው። እንኳን ጁንታው ምንም ነገር ቢሆን ራሱን ለመከላከል ከፍተኛ ብቃት አለው። ነገር ግን ይሄ ቅድም ያልኳችሁ ስሜት በከፍተኛ ደረጃ አርሚ ውስጥ ገብቷል። ሁሉንም የሚያየውን ሰው ጠላት ነው ብሎ አስቧል። አንዳንድ ቦታ ቄሶች ክላሽና ማይክሮፎን ይዘው ተነስ ብለው ሲሰብኩ ሰምቷል። በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታውቃላችሁ፣ ቤተክርስቲያን ወይ መስጂድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ ባህል ያው ይገባችኋል። ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው። በየቦታው ሰው ሞተ እየተባለ ትጥቅ ይቀበራል። መቀሌ ያለው ጦር ምናልባት ሳምንት ብናቆየው የዚህ ቤት ድንጋጤ 100% የተገላበጠ ይሆናል። ለአንድ ወገን ገብተ የምትዋጋው ለምሳሌ ሻቢያ ጋር ስንዋጋ መጀመሪያ ባድመ ላይ ተዋጋን፣ ቀጥለን አልፈን ተኮምቢያ ባሬንቱ ስንደርስ እንድንመለስ የተወሰነበት አንዱ ምክንያት ከደጀን እየራቅን ሄድን። ባድመ ያለን ግን ከፊት ያለው ይዋጋል፣ ሲቆስል ችግር የለም ወደ ኋላ ነው፣ ከኋላ ደጀን አለ ተገን አለ። ውጊያ በእንደዛ አይነት ሁኔታ ካልሆነ ፋቲግ ነው የሚሆነው። ድሮ እንደተዋጋ ነው 10 ምናምን አመት ስንጋጋጥ ነው ምንለው። እኛ የወሰነው ጠላ የሀገር መከላከያ ሰራዊት ማስ የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱም የሚሸማቀቅበት ዓለምን በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከሚፈጠር ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን የወሰነው። እርግጠኛ ነኝ 15 ቀን 1 ወር 2 ወር ስንቆይ እናየዋለን የመከላከያንና የኢትዮጵያ መንግስት ጥረትና ድካም በብዙ እጅ ሴንስ ማድረግ ሲጀምርና ለሞተውም ለተራበውም ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት እያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም። ከዚያ በተጨማሪ ደግሞ አሁን ባለው ሁኔታ ቅድሚያ የምንሰጠው ቢያንስ እቺን ክረምት ቅድሚያ የምንሰጠው ሌላ ጉዳይ ስላለን ገንዘባችንም ሰዋችንም
ትጥቃችንንም ቆጠብ አድርገን ወደ ዋናው ጉዳይ ብናተኩር ይሻላል በሚል ነው። ይሄ ባይሆንስ የዛሬ ውሳኔ የጊዜ ጉዳይ ነው። ወያኔ ከመን ከደርግ መንግስት ጋር ኢትዮጵያ ትቅደም ጋር በነበረው ውጊያ የማሸነፊያው አንዱ እና መሰረታዊ ነገር የደርግ ትጥቅ፣ የደርግ ስልጣና፣ የደርግ ቀለብ እየበላ ነበር። ወታደር ከመረከ በኋላ አሰልጥነኝ ይለዋል፣ ያሰልጥናል፣ ትጥቁን ይወስዳል፣ ስንቁን ይወስዳል። እሱን እየያዘ ነበር ወያኔ ወደ ተደራጀ አቅም ያደገው። አሁን የፋሽዝም መልክ ሲኖረው አንዱ ያየነው ነገር ልብስ መስረቅ፣ ውሃ መስረቅ፣ የተገኘውን ነገር ጎማ ካለ ማስተንፈስ፣ መኪና መሄድ ከሆነ መንገድ ላይ መኪና ድንጋይ መደርደር እና እንቅስቃሴ መክታት። እየዋልን እያደርን በሄድን ቁጥር የምናስታጥቅ ሆን። ከምግብ አንጻር አንድ ፋሚሊ አምስት ቤተሰብ ካለው 7 8 10 ብሎ ያስመዘግባል። የአስር ሰው ይወስዳል፣ አምስቱን ይበላል፣ አምስቱን ለጁንታው ይሰጣል። የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል፣ 4 ቀን 5 ቀን በኮንቲኒየስ ኢንጌጅመንት ውጊያ ሲኖር ውሃ እንዳያገኙ ይደረጋል። ጁንታ የምንለው ኃይል ግን ሃይላንድና የስ ይጠጣል። ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን የወሰን ትናንት መቀሌ ስንወጣ መቀሌ ተያዘ የተባለው አንድም የጁንታው ኃይል ቅድም እስከመጣሁበት ጊዜ ድረስ መቀሌ የደረሰ የለም። ከመቀሌ የወጣ የጨፈረው እዛው ተከማችቶ የነበረ ክላሹ ምናምን የደበቀ ኃይል፣ ጊዜ የሚጠብቀው ኃይል ነው። አዲግራትን በቀደም ያያችሁት፣ አሁንም ያያችሁት። እኛ ስንዴ እየሰጠን እኛ ዞር ስንል የሚጨፍር ከሆነ የጥሞና ጊዜ ያስፈልገዋል ማለት ነው። መያዝ የሚገባና መቆየት ያስፈልጋል የምንላቸውን ቦታዎች እንይዛለን። ወደዛ በተደራጀ መንገድ የሚመጣ ኃይል ካለም በከፍተኛ ደስታ እናስተናግዳለን። ምክንያቱም የኛ ችግር ያ አይደለም። የኛ ችግር ህዝባዊ የሆነው ምልከታ ነው። እንደዚህ አይነት ውሳኔ ሲወሰን ኢትዮጵያውያን ቶሎ የማሸነፍ ፍላጎትና ሐሳቤ ስላላቸው ለመቀበል ይቸገራሉ። ግን እኛ መሪ የሆነው በእንደዛ አይነት ስሜት ልንነዳ ሳይሆን ቆም ብለን ኢትዮጵያን የሚያሻግራትን ነገር ለመወሰን ነው። ኤርትራን ምናስገነጥል ከሆነ ያ ሁሉ ውጊያ አስፈልጋ ያልነበረ ኪሳራ ነው። ኢትዮጵያን ኢትዮጵያዊነትን ማንም አያሸንፍም። ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው ግን ፈጣሪን መፍራት፣ መጸለይ። ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው የአባቶች ብልሃትና ዊዝደም መጠቀም። ኢትዮጵያን አሸናፊ የሚያደርገው የጎረምሶችን ጉልበት መጠቀም። ኢትዮጵያን በአንድ ናሬሽን ማምጣትና ማስተባበር ነው እንጂ አንዴ ገብቼበታለሁና ዝም ብዬ ላፋለሁ ብሎ መጋጋጥ አይደለም። አሁን ዊዝደም ያስፈልገናል። ኢትዮጵያ ትበለጽጋለች፣ ህዝቦቿም ተለውጠው እናያለን። አስደማሚ ድሎች አስመዝግበናል። ይህ ይቀጥላል። የእናንተ ሚና ግን ከፍተኛ ስለሆነ ልባችሁም አእምሯችሁም ነገን አሻግሮ የሚያይ ባለብሩህ አእምሮና በዚያ ልክ የምትመላለሱ ጀግኖች እንድትሆኑ አደራላለሁ። አመሰግናለሁ። እጅግ አስደናቂ ነው።